ህወት በደጋፊዎቹ እንደገና ድፎ እየተለበለበ ነው በህወት ቤት የተነሳው ሰደድ እሳት የሚያጠፋው ውሃ አልገኝ ብሏል በህዋት መንደር እናቱ የሞተችበትም እናቱ ለውሃ ቀደታ ኮን ወረደችበትም እኩል እያለቀሰ የሌባይ ደረቅ መልሶ አድርቅ ቆኗል ነገሩ ልፋ ያለው ውሃ ወቅጣል እንዲሉት ህወት በደጋፊዎቹ እንደገና ድፎ እየተለበለበ መሆኑ የተሰማው ህወሀት ጫንቀው በደነደነበት ሰሞን ላይ ሰላም ሰላም የምትል ነጠላ ዜማን ከጫፍ እስከ ጫፍ በታላቅ የአስፓልት መንደባለል ና ትብተኛን ያስናቀትን ተናን በቴሌቪዥን መስኮት ብቅ እያሉ ሲያቀነቅኑ የነበሩትም የህዋት የጀርባ አጥንት አሁን አፈሙዝ ወደ ወረደ ብለው ተንጋለው እየተፉነ የታዩትም የህዋት የሰላም መንገድን መቀበል ለብዙ ደጋፊዎቹ እንደ ዱብዳውኖባቸዋል በተለይ በተለይ ደግሞ ዲያስፖራው ይህንን መቀበል አንገሽ ግሾት ነው የታየው ህዋት የደቡብ አፍሪቃ የፕሪቶሪያውን ስምምነት መቀበሉ መቀበሉና ለተፈጻሚነቱ መስራቱ በብዙ ደጋፊዎቹ ዘንድም እንደ እጅ መስጠት ተወስዶበታል ከአርባ ዓመታት በላይ የቆየው የትግራይ ፖለቲካ አሁን ታምሷል ማስታረቅ በሚከብዱ ጽንፎች ላይ የቆመም ይመስላልን የተባለው ላለፉት አርባ ዓመታት ህውሀት የትግራይ ፖለቲካን ቀጥቅጦና አንቀጥቅጦ ሲመራ ነበር ለትግራይ ህዝብም ወኪል ከእኔ በላይ ለአሳር ብሎ ትግራይን በአንድ ፓርቲ ዝስር አስገብቷት ዘልቋል በዚህ አተሳሰቡ ውስጥም አንድ ትውልድ የትግራይ ህዝብም ተገድቷል ነው የሚባለው ይህ ትውልድ የህወሀት ባንዲራን እንደ ክልሉ ባንዲራ ተቀብሎታል የህወሀት መስመር ኃይላችን ነው የሚለው ኮሚኒስታዊ መዝሙር ደግሞ እንደ አፍ መፍቻ መዝሙር አድርጎት ዘልቋል። መስቀል ኃይላችን ነው የሚለው ማህበር ወደ መስመር ኃይልና ወደሚል ተቀይሮ የህወሀት ፈላጭ ቆራጭን አምኖ ተቀብሏልነው ነው ነገሩ አሁን ግን ነገሮች እየተለዋወጡበት ነው ይህ የግንቦታ ፍሬ የሆነው ህወሀት እንደ አዳኝ የሚያዩ ትውልድም በሰሞነኛው የህዋቱ ውሳኔ ግራ ተጋብቷል ነው የሚሉት አልፎ ተርፎም መቀበል እንደከበዳቸው ደግሞ ዲያስቦሮ ክንፍ አደባባይ ወጥቶ ሲያሳይን የታየው ታዲያ ማል ትግራይ ላይ የተነሳው የህዋ ሰደድ እሳት ግን በዚህ አላቆመም ከባህር ተሻግሮ ወዲያ ደግሞ ልደቱ አያሌው በህወሀት ውሳኔ ተበሳጅቶን የታየው ከህዋታውያኑ በላይ ንዴቱን መቆጣጠር ተስኖትም ነው ልደቱ አያሌ ተስቶ አለው ውድ የአንድ ሀፍታ ሚዲያ ተከታታዮቻችን በዛሬው ጥንቅራችን በህዋታውያን መንደር መደናገጥን ስለፈጠረው ክፍፍልና የልደቷ አያሌውን መበሳጨትም እናያለን ከዚያ በፊት ግን ከወደ ምዕራብ ኦሮሚያ የተሰማ አንድ የጥንቃቄ መልእክትን አስቀድመን የምንነግራችሁናል አብራችን ሆኖ መልካም ቆይታ ከወደ ኦሮሚያ ከተሰማው አህዱ ብለን ወደ ህዋት መንደሩ የገና ድፎና ልደቱ አያሌው ላይ የተሰማውን እናያለን ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ነዋሪዎች ዳግም ተመሳሳይ ጥቃት ሊፈጸምብን ይችላል በሚል ስጋት አካባቢያቸውን ለቀ መውጣታቸው እየተገለጸ ነው ይህች ወረዳ ከአራት ወራት በፊት በሆነሸኔ ታጣቂዎች በመቶች የሚቆጠሩ የአማራ ተወላጆች የተገደሉባት ወረዳ እንደሆነች ይታወቃል ለዚህ ነው ስጋት የገባቸው የቶሌ ቀበሌ በመሸሽ ላይ ያሉትም ተብሏል ይህች ቶሌ ቀበሌ እንደሚታወሰው በርካቶችን እምባያራጨ ግፍ የተሰማባት ቦታ መሆኗ የሚታወቅ ነው ቢቢሲ በሽሽት ላይ ካሉት ውስጥ አንዳንዶቹን አነጋግሮ ነበር በዘገባው ላይም ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ ናቸው ያላቸው የቀበሉ ነዋሪዎች በአካባቢው የነበረው የፌዴራል መንግስት የጸጥታ ኃይሎች እንዲወጡ እንደነገሯቸውና አርብ ለሊ9 ሰዓት ተነስተው ለሰዓታት በመጓዝም በምስራቅ ወለጋ በሚገኘው አርጆ ጉደቱ ሁለት አካባቢ መሸሻቸውንም ጠቅሷል ከአራት ወራት በፊት በአካባቢ በሆነ ክሸኒ አማካኝነት በተፈጸመው ጭፍጨፋ መንግስት 338 ሰዎች መሞታቸውን አሳውቆ ነበር ቁጥራቸው ግን ከዚህ አንብ በላይ እንደሆነ ደግሞ ሌሎች የመረጃ ምንጮች ሲገልጹ እንደነበር የሚታወስ ነው እንዲህ አይነቱ አሰቃቂ ነገር ከመፈጸሙ በፊትም መንግስት ነዋሪዎቹን ስጋት ከግንዛቤ አስገብቶ ቅድመ ጥንቃቄ እንዲያደርግና የዜጎችን ደህንነት እንዲያስጠብቅ ከወዲ እኛም ምክራችን ሕይወታችንን ለግሰን ወደ ህወሃት መንደር መረጃችን እናልፋለን ህወት የፕሪቶሪያውን ስምምነት ተቀብሎ ለዝርዝር አፈጻጸም በናይሮቢ ኬንያ ከኢትዮጵያ መንግስት ተወካዮች ጋር እየመከረ መሆኑ የሚታወቅ ነው ትግራይ ቲቪ ና ድምፀ ወያኔ አዘጋገባቸውን ፍጹም ለውጠው እየታዩ ነው ዜናን ባቢዎቻቸውም የታገ ልብሳቸውን አውልቀው የሲቪል ልብስ ለብሰው መዘገብ ጀምረዋል ጋዜጠኞቻቸውም የፋሽስቱ ጦርና የፋሽስቱ መንግስት የሚለው አገላለጻቸውን ወደ ኢትዮጵያ ጦርና ወደ ኢትዮጵያ መንግስት ወደሚለው አጠራር ቀይረውታል የሰሞኑ ዘገባዎቻቸውም የሚያሳየው ሰላም ሰበካ ላይ እንደሆኑ ነው በትግራይ ካሉ ምሁራንም እስከ ሃይማኖት አባቶችም የሰላም ጥሪ እያቀረቡ ነው ሚዲያዎቻቸው ሰላም እየተሰበከ ነው ይህ ለስምምነት ተፈጻሚነትም አንዱ ግባት ነውና ይበል የሚያሰኝ ነው የሚሉም በርካቶች ናቸው ይህ የሰላም ስምምነት በሰላም ወዳዱ ማህበረሰብ ተቀባይነትን ቢያገኝም ግን በአንዳንድ ግጭት ጠማቂዎች ዘንድ አልተወደደላቸውም ክፉኛ እየተቹት የሚገኙ ያሉ በትግራይ ክልል የሚገኙ ሶስት ፓርቲዎችም የሰላም ስምምነት ተቀባይነት የለውም በማለትም ባወጡት መግለጫቸው ላይ ተችተውም ታይተዋል እነዚህ ሶስት ፓርቲዎች ደግሞ ሳልሳይ ወያነ ትግራይ ውድብ ናጽነት ትግራይ ና ብሔራዊ ባይቶና አባይ ትግራይ ናቸው ይህን ያሉትም በጋራ ባወጡት መግለጫቸው ላይ ነው እነዚህ ፓርቲዎች ህዋት ወደ መቀሌ ከሸሸ በኋላ የተቋቋሙ ፓርቲዎች መሆናቸውን የተገለጸው የተመሰረቱበት አላማም በህገ በህገወጥ መልኩ ላደረገው ምርጫ አጃቢ እንዲሆኑ ነበር በምርጫው ምንም አይነት መቀመጫ ለማግኘታቸው ህዋት ለአጃቢነት እንደፈጠራቸው የሚያሳይ እንደሆነ ብዙዎችም ይስማሙበታል ሳልሳይ ወያነ ትግራይ ውድብ ናጽነት ትግራይ ና ብሔራዊ ባይቶና አባይ ትግራይ የተባሉ ፓርቲዎችም ወያኔ ጠፍጥፎ እንደሰራቸው እሙን ነው የሚሉም ተበራክተዋል ታዲያ እነዚህ ፓርቲዎች በጋራ በወጡት መግለጫ ላይ የፕሪቶሪያውን ስምምነት አለመቀበላቸውን የወደፊቱ የወያኔን አካሄድን ይነግረን ይሆን የሚል ጥያቄንም አስነስቷል ፓርቲዎች በመግለጫቸው እንዳስታወቁትም በትግራይ ህዝብ ላይ የተፈጸመ ዘር ማጥፋት ተከትሎ የኢትዮጵያ ህገ መንግስት እንደፈረሰ የሚታወቅ መሆኑን ጠቁመው በዚህ መነጽርም እነርሶ በመግለጫቸው ላይ የምዕራብ ትግራይ ህዝብ ያሉትና እንዲሁም ደግሞ ወልቀይት ወደምትነሳበት ቦታ ቦታ ላይ ባነጣጠሩት መልእክታቸው ላይም የምዕራብ ትግራይ ህዝብና መሬት በሁለት ተፋላሚው አካላት በኩል የሚደርሳቸው የሚያጋጭ ቦታ እንዲሆን የሚደረግ ማንኛውም የሰላም ሂደትና ተግባር በጊዜው ካልታረመ ለትውልድ የሚሻገር ችግር እንደሚፈጥር ምንም ጥርጥር የለውም ብለዋል በመግለጫቸው ላይ እነዚህ ህልመኛ ፓርቲዎች ታዲያ ኢትዮጵያ እንደፈረሰችን የሚያምኑትም ይህ የፓርቲዎቹ ሀሳብ ወቅታዊ የፖለቲካን አለመረዳትና የፖለቲካ አስተላለፍን አለማወቅ የተንጸባረቀበት ግልፍተኛ መግለጫን ያወጡት ያልተሰማሩትም ወይነስ የህወት የወደፊት አካሄደን ቀድመው የነገሩን ይሆን የሚል ጥያቄ ማስነሳቱ አልቀረም እነዚህ ሶስት ፓርቲዎች በጋራ በወጡት መግለጫ ላይ ህወትን አምርረው ተችተውታል ከመግለጫቸው እንደምንረዳው በትግራይ ያለውን ውጊያ ከህወት ተቀብለው ሊዋጉ ያሰቡ ይመስላሉ ይህንን ሀሳባችን የሚያጠናክርልን ከመግለጫቸው ላይ አንድ ሰበዝን ስንመዝ ደግሞ ፓርቲዎች በወጡት መግለጫ ላይ እንዲህ ይላል ህወት በፈረሰው የኢትዮጵያ ህገ መንግስት መሰረት አድርጎ የሚያስር ወይንም የሚዝ የድርድር ሂደት ተቀብሎ በተለያዩ ቦታዎች ላይ የሚገልጸው ማረጋገጫ የትግራይ መሬትና ህዝብን አሳልፎ የሚሰጥ የህዝብን ፍላጎት የሚጻረር ህዝባዊ ትግል የፈጠረውን አቅም የሚያመክን አቋም ስለሆነ መቃወም አለብን ሲሉ ነው አቋማቸውንም የገለጹትም ከመግለጫቸው እንደምንረዳውም ከሆነ እነዚህ ፓርቲዎች የተወሰነ የሰው ኃይል ጥቂት መሳሪያዎችን በመያዝም የፕሪቶሪያው የሰላም ስምምነት ተፈጻሚነት ላይ እንከን ሊፈጥሩ ይችላሉ ተብሎ ይገመታል ሰዎቻቸው ምን ያህል ነው የሚለውን ወደፊት የምናይ ይሆናል ሌላው የህወሀት ውሳኔን እየተቃወሙ ያሉት ደግሞ ዲያስፖራው የትግራይ ተወላጆች ናቸው እነዚህ ተወላጆች በማህበራዊ ሚዲያ ላይ የህወሀት ውሳኔን እያጣጣሉት ይገኛሉ በተለያዩ የዓለማችን ክፍል ሰላማዊ ሰልፍ በማድረግም እየተቃወሙት ነው በጀርመን አገር የሚኖሩት አቶ ዮናስ መብራቶ ለጀርመን ድምፅ በሰጡት ቃለ መጠይቅ ላይ ስምምነቱ በግልጽ ተጠያቂነትን የማያሰፍንና ፍትህን የማያረጋግጥን ይላሉ ኢትዮጵያ ጦር ባልወጣበትና የኢትዮጵያ ጥምር ጦር ስጋት በሆነበት ሁኔታ ላይ ሙሉ ለሙሉ የትግራይ ሎችን ትጥቅ የማስፈታቱ ስምምነት የትግራይ ህዝብ ለአደጋ የሚያጋልጥና መሬት ላይ ወርዶ ሊተገበር የማይችል ነው ሲሉ ተችተውትን የታዩትም አብዛኛው ህዋታውያን ለምን ይህን ስምምነት መቀበል ከበዳቸው ስንል ደግሞ እዚህ ጋር አንድ ምክንያት ማንሳት እንችላለን ታዋቂ ፖለቲከኛ አንድ አርጋቸው ጽጌ በአንድ ወቅት ላይ ስለ እንዲብለው ነበር እነርሱ ይላሉ አቶ አንድ ያላቸው ጽጌ እነርሱ የማይቆጣጠሩት የበላይነት የማያገኙበትን ምንም ነገር አይፈቅዱም እኛ በጦርነት የምናሸንፍ የሁሉም የበላይ የተለየን ዘሮችነን ብለው ስለሚያምኑ ይህንን የሰላም ስምምነት እንደ ሽንፈት ነው የተቀበሉት ይላሉ አቶ አንዳርጋቸው ጽጌ ይህን የብቻንን የበላይ ባይ ሁሉን ጠቅላይነትም ሲተናነቃቸው ነው የታየውም ህዋታውያኑ ከዚህ ከፍተኛ ከሆነ በጉልበት ያገኙት የበላይነት ዝቅ ብለው ወደ ሰላም ስምምነት መግባትም አልተዋጠ ጠላቸውም የሚሉ አሉ ድሮ ወደ ነበሩበት ቦታ የማይመልሳቸው ነገር እስካልሆነ ድረስም የሚቀበሉት አይመስልም ነው የጦርነቱ መነሻም ይህ የተለየው ዘር ነኝ ብለው የሚያስቡበት ትምክት ነውም። ሌላው ይህ የሰላም ስምምነት ያልተዋጠለት ልደቱ አያሌው ነው አቶ ልደቱ አያሌው የኢትዮጵያን ችግር በፖለቲካዊ መነጽር መተንተን ጎበዝ ናቸው ነገር ግን የመርሰው ሰው አይደሉም ጥቅም ወዳገኙበት በማጋደል የታወቁ አድር ባይናቸው ነው የሚባለው ነው ከምዕድ የጀመረው ፖለቲካዊ ተሳትፎ በኢዴፓ አድርጎ እስከ ቅንጅት ደርሶ ነበር በዚህ ሁሉ ጉዟቸው በአድርባይነት የሚመነጨው ፖለቲካዊ ውግንናቸው በውግዘትም የተሞላ ነው ለዚህም ነው የሰሞኑ የፕሪቶሪያ ስምምነት ያልተዋጠላቸውን የተባለው ሰሞኑና ትውልደቱ አያሌ ወዳጃቸው ከሆነ ጋዜጠኛ ጋር ዘለቅ ያለ ቆይታ አድርገው ነበር በዚህ ቆይታቸውም የዋት ትጥቅ መፍታት ጉዳይ አንገብግቧቸው ተስተውለዋል በዚህ ቁጣ በተሞላበት ንግግራቸው ላይ ሰዋት ትጥቅ ስለፈታበት ሁኔታ ሶስት የቢሆን ግምቶችን አስቀምጠዋል አሊያም ደግሞ ይሆናሉ ያላቸውን ነው የገለጹትም ህዋት በድርድር ስም ትንፋሽ ሰብስቦ ለመምጣት ወይንም ደግሞ የህዋት ሰዎችና የፌዴራል መንግስቱ በጀርባ ተስማምቶ ነው የሚል አቅርበዋል አቶ ልደቱም ሆነ በዛ ያሉ ህዋታውያን ማመን ያልፈለጉት ነገር ህዋት በጦርነቱ መሸነፉን ነው ህዋት ጦርነት ማድረግ በማይቻልበት ሁኔታ ውስጥ ሆኖ የቀረበለትን ድርድር ከመቀበል ውጭ አማራጭ አልነበረውም ህዋታውያኑ ይህን ስምምነት ባይቀበሉ መንገዳቸው እስር ወይንም ሞት እንደነበር ነው የሚታወቀው ይህን ደግሞ መቀበል የሚችል አእምሮ የላቸውም ለራሳችሁ የስልጣን ጥቅም ሲሉ የትግራይ ህዝብን ጦርነት ቆስቁሰው ካስበሉት በኋላ ሞቱ ደራሳቸው ደጅ ሲቃረብ ትጥቅ ለመፍታት ወስነዋል ይህ ፖለቲካ ሳይሆን ራስ ወዳድነት ነው መጀመሪያውንም ጦርነት መቀስቀስ አስፈላጊ አልነበረምና ሌላው ከዚ ዚሁ ጋር ተያይዞ በጎ ዜና ይሆነው የአማራ ክልል ሰላም ስምምነቱን ለማክበርና ለማስፈጸም ቁርጠኝነቱን በአደባባይ መናገሩ ነው የክልሉ መንግስት ባወጣው መግለጫ ላይ የተደረገው ሰላም ስምምነት የዜጎችን ዘላቂ ሰላም በማስጠበቅም በጋራ ለመበልጸግ የሚያስችል መሰረት የጣለ ነው ብሏል ስምምነቱ ለትግራይና ለአማራ ህዝቦች እንደ ዳግም ትንሳኤ ይቆጠራል ያለው የአማራ ክልል መግለጫ ከቂምና ከቁርሾ የዘለለ ህብረትን አንድነትና የጋራ እሴትን በጋራ የሚዳብሩበት መሰረት እንደሚሆንም አመላክቶን የታየው በተጨማሪ መግለጫው በጦርነት ምክንያት የወደመው የሕዝብ ሀብት መልሶ ለመተካት ና የዘላቂ መልሶ ግንባታ ስራው እንዲፋጠን ለማድረግም ከምንጊዜውን በላይ የተፈጠረውን የሰላም አየር ተጠቅመን መረባረብ ይገባናለ ሲል የአማራ ክልል መንግስት ጥሪውንም አየይዞ አቅርቧል ይህ የክልሉ መግለጫ በብዙዎች ዘንድም እንደ በጎ እየተወሰደ ነው በህወት ቤት ግን ነገር አለሞ እስካሁን ድረስ ቁር ጥብጥ ብሎ እየታየ አይደለም በውጭ የሚገኘው ዲያስፖራው በጭራሽ መሳሪያ እንዳተወርድ እያለ ነው ወዲህ ደግሞ ነፍስ ውጪ ነፍስ ግቢ ላይ ያሉት የዋት ጉምቱ አመራሮች ግን በጭራሽ ሰላም ብቻ ነው እያሉ ነው መጨረሻውን የሰላም ያደርገው እኛም እዚ ላይ ያሳረግን አንድ አፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ